ጤና ስጥልኝ ለመላው እስልምና እምነት ተከታዮች እንኳን ለታላቁ የረመዳን ጾም ወር አደረሳችሁ። የረመዳን ጾም በሙስሊሙ ማህበረሰብ ትልቅ ቦታ ያለውና ትልቅ ክብር የሚሰጠው ታላቅ የተቀደሰ ጾም ወቅት ነው። በዚህ የጾም ወር የሙስሊም ማህበረሰብ በጋራ በመሆን የጾሙን ለከማከናውን በተጨማሪ በጋራ በመስገድ በጋራ ለማፍጠር በመሰባሰብና ሰደቃ በማድረግ የሚሰባሰብበት እንደዚሁም መልካም ተግባራትን የሚያከናውንበት የጾም ወቅት ነው። በአሁኑ ወቅት በአገራችን በአለማችንም እንግዲህ በአገራችንም የኮሮና ቫይረስ ወረርሽኝ የተከሰተበት ጊዜ ወቅት መሆኑ እንግዲህ የረመዳን ጾም ወርም የበሽታው ስርጭት እንዳይስፋፋ ብዙ መከላከያ ስራዎችን መስራት ይጠበቅብናል። በተለይ በዚህ ወቅት ላይ በርካታ ሰዎች በተለያዩ ማህበራዊ ሃይማኖታዊ ክንውኖች የሚያደርጉበት ወቅት ነው። በርካታ ግንኙነቶች ይኖራሉ፣ ስብስቦችም ይኖራሉ። ስለዚህ እነዚህ የበለጠ የዚህ የኮሮና ቫይረስ ስርጭትን የማስፋፋት እድል ስለሚኖራቸው በዚህ በጾም ወቅት ሁላችንም አሁንም ከፍተኛ ጥንቃቄ ማድረግና ከዚህ ቀደም ሲገለጹ የነበሩ ጥንቃቄዎችን አጠናክረን የምንቀጥልበት ወቅት መሆን ይኖርበታል። እንግዲህ ጥቂቶቹን እነዚህ ጥንቃቄዎችን ለመግለጽ ያህል አንደኛው እንግዲህ በተለይ በህብረት መስገድ ወይም የጀማ ስግደትን በዚህ ሰዓት ማድረግ ስለማንችል ሁላችንም ስግደትን በየቤታችን ማድረግ፣ በቤት ውስጥም ሆነን ግን በምንሰግድበት ወቅት አስፈላጊውን ርቀት የመጠበቅ ጥንቃቄዎችን የማድረግ፣ የምንሰግድባቸውን ቦታዎችና መስገጃዎችን ማጽዳት አስፈላጊ ይሆናል። ጾሙን ተከትሎ የሚደረጉ የተለያዩ ሃይማኖታዊ ስርዓቶች ይኖራሉ። ከነዚህ ስርዓቶች በፊትና በኋላ እጃችንን በሳሙናና በውሃ መታጠብ አዘውትረን ልናደርግ ይገባል። በተቻለ መጠን እንግዲህ በሰው በሚበዛባቸው የግብይት ቦታዎችም ሆኑ ሌሎች ቦታዎች እንቅስቃሴዎችን መቀነስ መገደብ ይኖርብናል። የግድ መንቀሳቀስ ሲኖርብን ደግሞ በተቻለ መጠን አፍና አፍንጫችንን አሁንም በጨርቅ ማስኮች ወይም በቤት ውስጥ በሚሰሩ ስካርፎች ወይም ሌሎች ጨርቆች መሸፈንና መንቀሳቀስ አስፈላጊ ይሆናል። እጅ መታጠብ በማንችልባቸው ቦታዎች በተቻለ መጠን አልኮል ያላቸው የእጅ ማጽጃ ሳኒታይዘሮችን መጠቀም በዚህ ወቅትም አስፈላጊ ይሆናል። እንደዚሁም በተለይ ደግሞ እድሜያቸው ከ60 ዓመት በላይ የሆኑ አረጋውያን፣ ሌላ የተጓዳኝ የልብ የስኳር ሌሎች በሽታ ያለባቸው ሰዎችም በዚህ የጾም ወቅት በተለይ እንግዲህ ለኮሮና ቫይረስ ሁሉም የእድሜ ተጋላጭ ቢሆንም በዚህ እድሜ ክልል ያሉና እንደዚህ አይነት ተጨማሪ ችግር ያላቸው ሰዎች ደግሞ የበለጠ ከፍተኛ ደረጃ ሊደርስ የሚችል በሽታው የመያዝም ሆነ ወደ ከፋ ደረጃ የመሻገር እድሉ ከፍ ስለሚል ለእነዚህ እድሜያቸው ከ60 ዓመት በላይ ለሆኑ ሰዎች ደግሞ አስፈላጊውን ጥንቃቄ ማድረግ፣ ርቀታቸውን ጠብቀው በቤት ውስጥ እንዲቆዩና እንቅስቃሴያቸውን እንዲገድቡ ማድረግ አስፈላጊ ነው። በዚህ የጾም ወቅትም የሚያስፈልገውን ያህል ምግብ ማግኘት እና ራሳችንን ጤናችንን መጠበቅም ያስፈልጋል። ማንኛውም የሳል የትኩሳት ደረቅ ሳል የመተንፈስ ችግርና ከኮሮና ቫይረስ በሽታ ጋር ተመሳሳይነት ያላቸው የበሽታ ምልክቶች ያላቸው ግለሰቦችም ከሰዎች ጋር መስገድ አይኖርባቸውም። በተቻለ መጠን ቤት ውስጥም ቢሆን ለብቻቸው እንዲሰግዱ ማድረግ፣ አስፈላጊውንም የሕክምና እርዳታ መጠየቅ አስፈላጊ ነው። እንግዲህ በዚህ የጾም ወቅት የመረዳዳት የእርስ በርስ የመተሳሰብ ወቅትም ነው። በዚህ ጾም ወቅት ላይ አረጋውያን፣ ወላጅ ለሌላቸው ህጻናትም፣ እርዳታ ለሚሹ ወገኖችም ሁላችንም የምንረባረብበትና የምንተጋገዝበት ጊዜ እንዲሆንና በጋራ አሁንም ሁላችንም ጤናችንን እየጠበቅን ራሳችንን፣ ቤተሰባችንን፣ ማህበረሰባችንን ከኮሮና ቫይረስ እንድንከላከል ጥሬን እያቀረብኩ ለመላው የእስልምና እምነት ተከታዮች መልካም የረመዳን ጾም ወር እንዲሆን ምኞቴን ገልጻለሁ።